ጤናስጥልን የኢትዮፊደል.com የዩቲዩብ ገጽ ተከታታዮቼ እንደምን ከርማችኋል? የኮቪድ-19 መስፋፋት በኋላ ህዝብ የሚሰበሰብባቸው ባላት በከፍተኛ ሁኔታ እንደቀነሱ ይታወቃል። ነገር ግን የካናዳ ቶሮንቶ ኗሪዎች ከመኪናቸው ሳይወርዱ የገና በዓልን መንፈስ የሚያገኙበት ዝግጅት ለህዝብ ክፍት ሆኗል። ይህንኑ በተመለከተ አጭር ጥቆማ ይኖረናል። በፒርሰን አየር ማረፊያ የምድር ቤት መኪና ማቆሚያ ውስጥ የተሰራው አስደናቂ የኤልኢዲ ላይት ሾው ለህዝብ እይታ ክፍት ሆኗል። ያንዳንዱ መኪና $75 ለሚከፈልበት በዚህ ዝግጅት የገና በዓልን የካናዳ የክረምት ወራት ገጽታዎችንና የገና አባትን ያካተቱ በዘመናዊ ቴክኖሎጂ የተሰሩ የመብራት ዴኮሬሽኖችን ማየት ይቻላል። ሃይ ሲታ Merry Christmas to you too. Well, tell me, what are you hoping for Christmas? I'm hoping for a Barbie doll house. Barbie dolls? I love that. I used to play Barbies all the time. But my sister made me. All right, how about you there? What are you hoping for? An iPhone 12. Oh, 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 oh boy. That's all. Well, thank you so much for coming, guys. Thank you. Have a Merry Christmas. ፖላር የተሰኘው ይህ ከመኪናው ሳይወርዱ ቤተሰቦን ይዘው የሚዝናኑበት የመብራት ትርኢት ወይንም ላይት ሾው 6 የመኪና ማቆሚያ ደረጃዎችን ያካትታል። በካናዳም እስካሁን ከተሰሩት ትልቁ ተብሏል። እስከ ጃንዋሪ 3 ድረስ ለህዝብ ክፍት ሆኖ የሚቆየው ላይት ሾው 6145 ቪስካንት ሮድ በሚገኘው የመኪና ማቆሚያ ስፍራ እየተካሄደ ይገኛል። ይህ የገና በዓል ክሪስማስ ላይት ሾው ለመመልከት polardrive.com የሚለው ዌብሳይት ላይ በመግባት ትኬት መግዛት ትችላላችሁ። ይህንን እንግዲህ እንድትመለከቱ ጥቆማችን ከኢትዮፊደል.com እናደርሳለን። የኢትዮፊደል የዩቲዩብ ገጻችንን ሰብስክራይብ እና ሼር ላደረጋችሁ ሁሉ ምስጋናችን ይድረሳችሁ። የተለያዩ መረጃዎችን ወደ እናንተ ማድረሳችንን እንቀጥላለን። አሁንም ረቀታችሁን እየጠበቃችሁ እጆቻችሁን እየታጠባችሁ ራሳችሁን ከኮቪድ 19 ጠብቁ። መጪው የገናና የአዲስ አመት በዓልም መልካም እንዲሆንላችሁ ኮዲው እንመኛለን።